የጥቅምት አበባ የጥቅምት አበባ የጥቅምት አበባ ነሻሉ አወድሽው አካሌን በሙሉ። ሰላም ውድ የዩቲዩቤ ተከታዮች፣ ዛሬ እንግዲህ ከእናንተ ጋራ አብሬያችሁ የምቆየው እኔ ሙሉ ጌታ ነው። በዚህ ቆይታዬ ውስጥ አንድ የሚገርም ነገር ለእናንተ ይዤ መጥቻለሁ። ይህ ነገር ምንድን ነው የሚለውን ነገር አብረን እናያለን። ግን ከዛ በፊት አንድ ፍንጭ ልስጣችሁ። ወጣት ነው፣ ሀገር ወዳድ ነው፣ የሚገርም ሙያዎች አሉት፣ ብዙ ስራዎችን ይሰራል። ከዛ መሀል ግን በጣም የሚያስገርመው ነገር ስለሱ የሚገርም ታለንት አለ። ምን አይነት ታለንት አለ የሚለውን ነገር አብረን እናያለን። እናንተም አብራችሁን ቆዩ። ዩቲዩቡን ደግሞ ሰብስክራይብ ማድረጋችሁ እንዳትረሱ። እንገናኛለን። ይወራል ይወራል ስላንቺ ሰምቻ ይቻለሁ ያንቺው በመሆኔ ጧት ማታ ዝናደርጋለሁ ፍቅር የመገበኝ ሰርካለም የልብሽ ገበታ ይሞሸርሽ ሞንሞቅ ምንጊዜም የልበስል ኮታ በዚህ ጣዕም ዘፈን በመላ በአንቺው በቀልቀኝት ባዜማ በሰምና በወርቅ በቅኔ ውባህልሽ ጠራኝ መጣሁኔ። ሙሌ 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 ሞክሼ እንዴት ነሽ አባቴ? እስኪ ከአንቺ ጋር የሆነ ቆይታ ላደርግ እያሰብኩ ነው። በጣም ትንሽዬ ደቂቃ ጊዜ ትሰጠኛለህ? እሺ አባቴ፣ አመሰግናለሁ እድሉን ስለሰጠኸኝ አብሬህ እንድቆይ። በዚህ አጋጣሚ ያው ቅድም ከመምጣቴ በፊት ስላንተ የሆነ ነገር እያልኩ ነበር የመጣሁት እና የሚገርም ተሰጠው እንዳለ አውቃለሁ። ዘፈን ትሰራለህ፣ መሳሪያዎች ትጫወታለህ፣ የሙዚቃ መሳሪያዎች፣ በጣም የሚገራርሙ ስራዎችን ትሰራለህ የራስንም የሰዎችንም ጭምርና አሁን ላይ ደግሞ በጣም የሚገራርሙ ስራዎችን አብሶ በቲክቶክ ላይ የሚገራርሙ ያንተን ስራዎች ሲቀባበሏቸው አያለውኝና እንዴት ናቸው? እስኪ ስለነሱ ስራዎች አውራኝ። አብሶ አሁን ቅርብ ሰዓት ላይ እየተቀባበሉት ስላለው ሙዚቃ አሁን ብዬ ልክ ነበረ። በጨረፍታ ውቢት የሀገሬ ልጅ ይሰኛል፣ ወይም ደግሞ ደኬት ካማ የሚል ታይትል አለውና አማርኛ ነው። የጎጃም ሙዚቃ ነው። በጎጃም ባህል ዙሪያ የሚያጠነጥን ነው። በጣም በሚገርም ሁኔታ ኦልሞስት ከዘጠኝ ዓመት ምናምን በኋላ እንደ አዲስ በጣም እየተደመጠ ነው። ቲክቶክ ላይ ኦልሞስት ከ80 ከ90 ሺህ በላይ ሰው ሰርቶበታል ቪዲዮ እና ብዙ ቪዲዮዎችን ደግሞ ዲቴል ስታይ ከአንድ ሚሊዮን በላይ እይታ አላቸው። በመቶ ሺዎች በጣም ብዙ አለ እና በጣም ደስ ይላል። በጣም ገርሞኛል። ቪዲዮ ምናምን የለውም ግን የሚገርም አብዛኛው ሰው እኔ እንደሆንኩ አያውቅም። እሺ። እና የሚገርም ቪዲዮ ስላልተሰራለት በሰዓቱ አሁን ሰው እንደ አዲስ በጣም እየታየ ቢሆንም እኔ እንደሆንኩ የማያውቅ በጣም ብዙ ሰው አለ። አብዛኛው ሰው አያውቅም እና ድንገት ላይቭ ላይ ገብቼ ምናምን ዘፈኑ ስዘፍን ምናምን አንተ ነህ ወይ ሪሊ ይህን ዘፈን የዘፈንከው ምናምን አይነት ነገር ማለት ቪዲዮ ምናምን ስላልሰራሁለት እኔ እንደሆንኩ አያውቅም ብዙ ሰው እና እስኪ ቪዲዮ ለመስራት እያሰብኩ ነው ከፈጣሪ ጋር። ቪዲዮ ሰርቼለት ደግሞ የበለጠ ስራው የኔ መሆኑን እና ደግሞ የበለጠ ተወዳጅ እንዲሆን ይሰራል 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 ይሰራል፣ አይቀርም። እነዚህ ተወደውማ አየር ላይ ምንም የሚቀር ነገር የለም። ሆኔ ከዛ በተጨማሪ ደግሞ ሰከላ ድረስ ሄደህ የሰራው ስራ አለ አሉ፣ ወሬ ሰምቻለሁ፣ እኔም አይቻለሁ። እስኪ ስለሱ ስራ ምን የምትለኝ ነገር አለ? መልሽኝ ይሰኛል። መልሽኝ የሚገርም ኦልሞስት 4 ዓመት አካባቢ ሆኖታል። በጣም የሚገርም ሁኔታ አባይ ከሶርሱ ድረስ ይገር ምንጩ ላይ ሰከላ ሄደን የሰራ ነው እና እዛ ላይ የምታያቸው ሁለቱ ሀውልቶች አሉ። እነሱን ታሪክም ለመውሰድ ሞክረናል። አባይ ከምንጩ ምን እንደሚመስልም ለመውሰድ ሞክረናል እና ቦታው ድረስ ሂጄ አካባቢውን ለማስተዋወቅ ነው ቪዲዮ እንዲቀረጽ ያደረግኩት እና በጣም ደስ የሚል በጣም በስፋት እየታየ ያለ ስራ ነው እሱ። ቪዲዮ ስላለው በጣም ብሶ ያቀኛል። መንገድ ላይም ሁሉ ምናምን እንደዚህ አድናቆታቸው የሚገልጹልን ሰዎች አሉና እሱ ስራም እንደዚሁ በጣም ቆንጆ ስራ ነው። የባህል ስራ ነው። በጣም ቆንጆ። እኔ አንድ በጣም ልጠይቅህ የምፈልገው ነገር የሰከላ ልጅ ነህ፣ እዛን የተወለድከው ብዙ ባክግራውንዶች ወደዛ አካባቢ እንዳሉ ነው ኢንፎርሜሽን ያለኝና አደለ? አዎ በትክክል ሰከላ ነው የተወለድኩት። ሰከላ ወረዳ ገጠር ውስጥ ነው የተወለድኩት። የሚገርምና ያው የአርሶ አደር ልጅ ነኝ። ምንም እንደዚህ የሚሸፋፈን ምናምን ነገር የለምና እሱ ደግሞ በጣም እኮራለሁ። የሚገርም ደስ ይላል። እና እዛ አካባቢ ያለው ማህበረሰብ በተለይ ከሙዚቃ ምናምን ጋር ያለው ሪሶርስ በጣም እምቅ ነው እና በጣም ደስ ይላል። እዛ ውስጥ ነው ያደግኩት። እዛ አካባቢ ያለው ስነ ቃሉ፣ ቋንቋው፣ ሙዚቃው፣ አርቱ ምናምን በአጠቃላይ በጣም ዳይቨርሲቲ
አለው ማለት ይቻላል። እንደገና በጣም ሰፊ ሀብት አለ ከዚህ ከአርት ጋር በተገናኘና ደስ የሚል አካባቢ ነው። እዛ በማደጌ በእውነት እኮራለሁ። በጣም ደስ ይላል። በጣም ደስ ይላል። ሀገሩን አውቀዋለሁ። አክቹዋሊ በጣም በቃ የሚገርም በዓል ጀስት ላይክ ባህሉ ወጉ የሚገርም አይነት ነገር ነው እና በጣም ነው የወደድኩት። ከሰከላ ሰከላ ማለት አማራ ክልል ነው። ወደ በባህር ዳር ምናምን ዝቅ ብሎ ጎጃም ውስጥ አይደለ? በጣም ወረድ ያለ ኢንቫይሮንመንት ላይ ነው ያለው። በጣም ሩቅ ነው። ዲፕ ወደ ውስጥ ገብተህ ነው እና ምን ልትሰራ ነው ከዛ ተነስተህ ወደ ጅማ የገባው? ምን ታደርጋለህ ጅማ፣ አራምባ እና ቆቦ ምን ታደርጋለህ ጅማ? የስራ ጉዳይ እህልዋ ጅማ ዩኒቨርሲቲ ውስጥ ነው የምሰራው፣ ሙዚቃ ሌክቸረር ነኝ እና ለስራ ነው ወደዛ ሄድኩት። እና የምል አገርን ዞር ዞር እያልክ በስራም በምንም አጋጣሚ ማየት በጣም ደስ ይላል እና ደስ ይለኛል። እዛ ሄጄም እዛ አካባቢውንም ጅማን ባህል ቡና አለ፣ እዛ ማር አለ፣ በጣም ብዙ ነገር አለ፣ የአባ ጅፋር ታሪክ አለ። ደስ ይላል። በተለያየ አጋጣሚ ወደ አፋርም ወደ ሶማሊያም ወደ ደቡብም ኦሮሚያም የተለያዩ ቦታዎች ትግራይም ድረስ ይጃሉ። ይህ በጣም ደስ የሚል ነገር ነው። አገርን በዚሁ አጋጣሚ በጣም ደስ ይላል። ጥሩ ነው። በጣም ጥሩ ነው። ሌክቸር ነህ በሙዚቃ በጣም ብዙ ስራዎችን መሳሪያዎችን እንደምትጫወት አውቃለሁ። ይሄ ነገር በጣም ያስገርመኛል። ሙዚቃ መሳሪያ መጫወት፣ መስፈን፣ በተለያዩ ሙያዎችን መያዝ የሚገርም ነገር ነው እና አንተ ከአንዱ ብትወድቅ ወደ አንዱ ዘለ ለመሄድ በጣም ይቀልሃል ብዬ አስባለሁ እና ምንድን ነው የምትጫወተው በመሳሪያ? ያ ሙዚቃ መሳሪያዎች እጫወታለሁ። ለምን ሙዚቃ በዲግሪ ሙዚቃ ስለሆነ ያሬድ ሙዚቃ ትምህርት ቤት ያጠናሁት ማሲንቆ፣ ክራር፣ ዋሽንት የባህል ነገሮች ላይ ከበሮም፣ ዘመናዊ ነገሮች ትራምፔት፣ ፍሬንች ሆርን የሚባል የትንፋሽ መሳሪያዎች፣ ኪቦርድ፣ ጊታር ምናምን። ያው እውቀቱን ይዘህ ትወጣለህ። በደንብ ደግሞ ገበያው ላይ ስትንቀሳቀስበት በደንብ ትለምዳለህ። የዚኩ ነገር ስላለ ሌሎች ትሞካከራል። ሙዚቃ መሳሪያዎች ደግሞ ለድምፅም በደንብ ለመቃኘት ነው፣ ብዙ ነገር ያግዛል። እነኚህ መሳሪያዎች ግን ከባንዶች ጋር ነው በብዛት የምትጫወታቸው? ከባንዶች ጋር በግልም የምትጫወታቸው ነገሮች ናቸው። በጣም ደስ ይላል። በጣም በጣም ሸበላ ነህ፣ ቆንጆ ነህ፣ ወጣት ነህ፣ ባለሀብት ሌክቸረር ሙሌ በጣም ነው የማመሰግነው። እስኪ በስራ ዙሪያ ወይም ደግሞ አዲስ ነገር አለ ብለህ የምትናገረው ሀሳብ ካለ? ቆንጆ ስራ ይዤ የመጣው ነው የወሎ ስራ። በደንብ ጠብቁኝ። በደንብ ከአሁኑ በተለየ ከእስካሁኑ ከሰራቸው በተለየ አሪፍ ነገር ይዤ የመጣው ነው እና አድናቂዎቼንም ወዳጆቼንም የማስደስትበት ይመስለኛል። እኔም የበለጠ እርካታ የማገኝበት ስራ፣ በደንብ ደግሞ ወደ ህዝቡ ተደራሽ የመሆንበት ይመስለኛል። ጠብቁ ጠብቁ። እንጠብቀሃለን። እስኪ ከዛ በፊት ከመጨረሳችን በፊት አንድ ከራስህ ስራ የምትወደውን አንድ በልልኝ። ከዛ በኋላ ደግሞ ከሌላም ዘፋኞች የምሰራቸውን እስኪ አንድ በልልና እንጨርሳለን። ሙሉ ጎጃም ምን ውስጥ ቢጎዳ አንቺን ብሎ በመውደድሽ ታሞ መቀራረብ ባህል ወጉን ትቶ ነውር እኮ ነው። ኧረ እንዴት ታስቦ ውዴ ገላሽ እሸት ማሮ ሌላ አይቷል ክትቡ ተቆርጦ አይበላ ፍቅሬን አይቶ ልብሽ ቢፈቅደኝም ቀርቦ መያዝ ብልሃቱ የለኝ የኔ ዓለም ሳቢው ገመዱን የአባይ ማዶን አረናይ ዝም ብለሽ አረናይ ዝም ብለሽ እንደ አባይ ዳሎሚ ኮለል ኮለል ብለሽ መልሽኝ። ስራ ላይ ነው ያሉትና እዛ ጎጃም የሰራው ስራ ማለት ነው። በጣም ነው የሚያምረው። እስኪ ከሌላ ዘፋኞች ወይም ድምፃውያን ከምትወዳቸው አንድ በልልን እስኪ ንስማ። የጥቅምት አበባ የጥቅምት አበባ የጥቅምት አበባ ለሻሉ አወድ ሽዋ ካሌን በሙሉ የጥቅምት አበባ የጥቅምት አበባ የጥቅምት አበባ ለሽታ ለእኔ ግን ጣል ሽቦኝ ትዝታ ሆይ ሆይ የቱ ተወዶ ሆይ ሆይ የቱ ልጠላ ሆይ ሆይ መላ ተፈጥሮሽ ሆይ ሆይ በውበት መላ ጊዜው ይርዘም እንጂ ማየት አይሻለሁ ጊዜው ይርዘም እንጂ ማየት አይሻለሁ ሞት ካለየኝ በቀር በህይወት ያለሁ ሞት ካለየኝ በቀር በህይወት ያለሁ ሳዬ ሳዬ እኔ በቃ ለዚህ ድምፅህ ምንም ቃል የለኝም። የሚገርም ድምፅ ነው ያለህ። በርታ፣ እግዚአብሔር ያሳደገ ቅፍ ድግፍ አድርጎ ለቀጣዩ ስራህ ደግሞ የሚገርሙ ስራዎችን ሰርተህ እናያለን ብዬ አስባለሁ።
በርታለን ሙሌ። እግዚአብሔር ያክብርልኝ። አመሰግናለሁ። እሺ እንግዲህ ከሙሌ ጋር የነበረን ቆይታ ይሄንን ይመስላል። ባለ ተሰጦ ነው፣ ድምጽ አለው፣ ሰርፕራይዝ ያረገናል ብያችሁ ነበረ። እንዴት አያችሁት? ኮሜንት ላይ እንዳትረሱ ሁላችሁም የተሰማችሁን ነገር ሀሳብ አስተያየታችሁን አስቀምጡልኝ። ሌሎች ባለተሰጦ ድምፃውያን እንዲሁም ደግሞ የተለያዩ አርቲስቶችን ወይም ደግሞ አዳዲስ ስራዎችን በቅርቡ ይዤላችሁ እመጣለሁ። እዚሁ ቦታ ላይ ጠብቁ። ለዛ ደግሞ ሰብስክራይብ ማድረጋችሁን አትርሱ። መልካም ቆይታ።